እንደምናችሁ ደህና ናችሁ ወይ? እንዴት ሰነበታችሁ? እኔ በጣም ደህና ነኝ። አይ ሆፕ ሁላችሁም ደህና እንደሆናችሁ ይሰማኛል። ዛሬ ደግሞ ቀላል ምሳ አሰራር ወደ ስራችሁ ወይ ወደ ትምህርት ቤት ወይም የተለያየ ቦታ ይዛችሁት መሄድ የምትችሉት የምሳ አሰራር 3 አይነት አሳያችኋለሁኝ እና ይሄ አሰራር በጣም ቀላል ከመሆኑ የተነሳ ጠዋት ተነስታችሁ አዘጋጅታችሁ መሄድ የምትችሉት አይነት ነው ወይም ደግሞ ነገ እንደምትሄዱ እንደ ዛሬ ሰርታችሁ ማስቀመጥ የምትችሉት ነው ወይ ከሁለት ቀን በፊትም አዘጋጅታችሁ ማስቀመጥ የምትችሉት ነገር ነው እና በጣም ጤነኛ ነው። ብዙ አትክልቶች ያሉበት ምሳ ነው። ለእናንተም ለልጆቻችሁም የሚስማማ ነው ብዬ አስባለሁ እና በጣም አመሰግናለሁ ዛሬ ወደ ቻናላችን ስለመጣችሁ። ለመጀመሪያ ጊዜ የመጣችሁ ሰዎች እባካችሁን ጎ አሄድን ሰብስክራይብ አድርጉ፣ ኖቲፊኬሽኑንም ተጫኗት። መጀመሪያ ሬሲፒ ሳወጣ ለእናንተ ይደርሳችኋል ማለት ነው፣ ኖቲፋይድ ትሆናላችሁ ማለት ነው እና ኮሜንት ማድረጋችሁን አትርሱ፣ ላይክ ማድረጋችሁን አትርሱ። አሁን እንግዲህ ወደ ምግብ አሰራራችን እንሄድ። ቴንክ ዩ። የመጀመሪያው ምሳ እንግዲህ የሚሆነው ሳንዱች ነው። በብዙ አይነት ቬጅቴብል የሚሰራ ሳንዱች ነው የሚሆነው፣ ግን ቀላል ሳንዱች ነው። ስለዚህ እዚህ ጋር እንደምታዩት የፈረንጅ ቃሪያ ስላይስ አድርጌ፣ ሽንኩርት ስላይስ አድርጌ ሮስት ላደርግ ነው ማለት ነው ለሳንዱቻችን። ስለዚህ እዚህ ላይ ቁንደ በርበሬና ጨው እና 2 ማንኪያ የወይራ ዘይት ወይም ኦሊቭ ኦይል ነው የተጠቀምኩት። ከዛ በኋላ ይሄንን በ360 ዲግሪ ከ20 እስከ 25 ደቂቃ ኦቭን ውስጥ ሮስት እናደርገዋለን ማለት ነው። ከዛ ከወጣ በኋላ ሳንዱቻችን ላይ እናደርገዋለን ማለት ነው። አሁን እንግዲህ ሮስታችን ወጥቷል እና እሱን እንግዲህ እንጠቀማለን እዚህ ላይ ማለት ነው። እዚህ ጋር ሆል ግሬን ወይም ደግሞ ጠቆር ያለ ዳቦ ነው የተጠቀምኩት። በጤነኛ ዳቦ ብንጠቀም ብዙ ጊዜ ጥሩ ነው፣ ነጭ ዳቦ ከምንጠቀም። እላዩ ላይ ሐመስ አደረግኩኝ። ሐመስ እንዴት እንደሚሰራ ብዙ ጊዜ አሳይቻችኋለሁኝ። አሁንም ደግሞ ሬሲፒውን ዲስክሪፕሽን ቦክሴ ላይ አደርግላችኋለሁኝ ማለት ነው። ከዛ እዚህ ላይ ትንሽዬ ስፓይሲነት እንዲሰማው በማለት ፔፐር ፍሌክስ አድርጌያለሁኝ። እናንተ ካልፈለጋችሁ እሱን መተው ትችላላችሁ። ከዛ በኋላ ሐመሳችን ላይ ሮስት ያደረግነውን የፈረንጅ ቃሪያና ሽንኩርት እናደርግበታለን ማለት ነው። ኦሬዲ ይሄ ጥሩ ፍሌቨር ይሰጠዋል ማለት ነው። ከዛ በኋላ ካሮት ነው ያደረግኩት። ካሮት ሽሬድድ ካሮት ከፈለጋችሁ በየሱቁ ይሸጣል፣ አለበለዚያ በቤት ውስጥ እናንተ ስላይስ ማድረግ ትችላላችሁ። እኔ በቤት ውስጥ በቀጫጭኑ ስላይስ አድርጌው ነው። ከዛ በኋላ ቲማቲም፣ እዚህ ላይ ትንንሿን ቲማቲም ነው የተጠቀምኩት። እናንተ ቲማቲም ካልፈለጋችሁ ኪከምበር ማድረግ ትችላላችሁ፣ ወይም ሌላ አይነት ቬጅቴብል የምትወዱትን ማድረግ ትችላላችሁ። ከዛ በኋላ እላዩ ላይ ስፒናች ነው ያደረግኩት። ስፒናች ካልወደዳችሁ ወይም ደግሞ ቤት ውስጥ ስፒናች ከሌለ ሌላ አይነት ሰላጣ ማድረግ ይቻላል። ሁል ጊዜም እንደምነግራችሁ እኔ አይዲያ ነው የምሰጣችሁ፣ እናንተ የራሳችሁ ማድረግ ትችላላችሁ በቤት ውስጥ ባለ ነገር። ይሄ እዚህ ጋር የምታዩት ከሌለ ቤታችሁ ምን አለ፣ በዛ ባለው ነገር ምን መስራት ትችላላችሁ። እና ይሄንን ይመስላል ሳንዱቻችን። ከዛ በኋላ ሳንዱቹን 2 ቦታ እንከፍለዋለን ማለት ነው ምሳቃችን ውስጥ ለማድረግ። ይሄ በጣም ጤነኛ የሆነ በቬጅቴብል ፓክድ የሆነ ሳንዱች ነው። ስራን ቦታ ሄደን ብድግ አድርገን መብላት የምንችለው ማለት ነው። ይሄንን ሳንዱች እኔ ሰርቭ ያደረግኩት ከብሉቤሪ እና ከናትስ ጋር ነው። የምትፈልጉትን አይነት ናት ማድረግ ትችላላችሁ እዚህ ጋር እና ይሄንን ይመስላል ማለት ነው። ሁለተኛው ምሳ ደግሞ ሰላጣ ነው። ይሄም ብዙ አይነት ቬጅቴብል ያለው ሰላጣ ነው። እንግዲህ እንደምታዩት ስፒናች እዚህ ጋር አድርጌያለሁኝ። ስፒናችን ላይ ኪንዋ የበሰለ ኪንዋን ያደረግኩት። ስፒናቹን ትንሽ ከታትፌዋለሁኝ። ኪንዋም እንዴት እንደሚሰራ ታውቃላችሁ። ከዛ ደግሞ ሮስትድ ቬጂ ነው። ሮስትድ ቬጂ
ብዙ ጊዜ ሳደርግ አይታችሁኛል። እዚህ ጋር የተጠቀምኩት ስዊት ፖቴቶ እና ካሮት ነው። ከዛ በኋላ ክራምቤሪ፣ የተከተፈ ቲማቲም፣ እንደገና ደግሞ ዋልነት ነው ያደረኩት። እናንተ የምትፈልጉትን አይነት የኦቾሎኒ ዘር ማድረግ ይቻላል። ከዛ በኋላ እዚህ ጋር ፌታ ቺዝ ነው ያደረኩት። ፌታ ቺዙን ካልፈለጋችሁ መተው ይቻላል። ሌላም አይነት ቺዝ ማድረግ ትችላላችሁ። ከዛ በደንብ አድርጋችሁ ካቀላቀላችሁት በኋላ ሳላድ ድሬሲንጋችንን ደግሞ እንሰራለን። ሳላድ ድሬሲንጉን ለመስራት የተጠቀምኩት ባልሳሚክ ቪኒገር የሚባለውን ነው። እናንተ የምትፈልጉትን አይነት ቪኒገር መጠቀም ትችላላችሁ። 2 ማንኪያ ባልሳሚክ ቪኒገር፣ 2 ማንኪያ ኤክስትራ ቨርጅን ኦሊቭ ኦይል ነው ያደረኩት። ከዛ በኋላ ጨውና ቁንደ በርበሬ ብቻ ነው የሚያስፈልገው። እሱን አድርገን በደንብ አድርገን ይሄንን ሳላድ ድሬሲንግ እናቀላቅላለን ማለት ነው። ከዛ ይሄንን ካቀላቀልን በኋላ አሁን ሰላጣውን አሁን የምንበላው ከሆነ ይሄንን ድሬሲንግ እላዩ ላይ አፍስሰን አቀላቅለን ወዲያውኑ መመገብ እንችላለን። ወደ ስራ ግን ይዘነው የምንሄድ ስለሆነ ሳላድ ድሬሲንጋችንን በተለየ እቃ ላይ አድርገን ይዘን ብንሄድ የተሻለ ነው። ዳዌይ ሰላጣችን አይሞትብንም ማለት ነው ባይደ ታይም ምሳችንን ስንበላ። ስለዚህ እዚህ ጋር ሳላድ ድሬሲንጉን እቃ ላይ እንደዚህ አድርገን እንገለብጠዋለን ማለት ነው። ከዛ ይሄንን ይዘን እንሄዳለን ከሰላጣችን ጋር። ሰላጣውን እንግዲህ ምሳቃ ላይ እናደርገዋለን። ይሄ ሰላጣ ሁሉ ነገር ያለው ነው። ፕሮቲን፣ ቬጅቴብል፣ ብዙ አይነት ነገር፣ ብዙ አይነት ቫይታሚን ያለው ደስ የሚል ሰላጣ ነው። ከፈለጋችሁም ደግሞ እቤታችሁ ውስጥ ቺክን ካለ ወይም ቱና ካለ እላዩ ላይ ማድረግ ይቻላል። ግን እንደዚሁም በጣም ጣፋጭ የሆነ ሰላጣ ነው። እኔ ብዙ ጊዜ ለምሳሌ ይዤው የሚሄደው ሰላጣ ነው ማለት ነው። ከዛ በኋላ ካጠገቡ ደግሞ ሳላድ ድሬሲንጋችንን እንደዚህ አድርገን ወደ መስሪያ ቤታችን እንሄዳለን ማለት ነው። ለልጆችም ከሆነ ወደ ትምህርት ቤታቸው። ሶስተኛውና የመጨረሻው ለዛሬ የማሳያችሁ ምሳ ራፕ ነው። ይሄ ራፕ ስፒናች ራፕ ነው የገዛሁት። ቶርቲያ የገዛሁት ሎ ካርብ የሚለውን ነው። እናንተ የምትፈልጉትን አይነት ቶርቲያ ወይም ቂጣ መግዛት ትችላላችሁ። ከዛ እሱ ላይ ሀመስ ነው ያደረኩት። ከሀመሱ ላይ ደግሞ ግሪልድ ቺክን ነው ያደረኩት። ከዚህ በፊት ብዙ ቪዲዮዎቼ ላይ ቺክን ግሪል ሳደርግ አይታችሁኛል፣ ወይም ቺክን ስንጠብስ። ከዛ ላ ቺክኑን ቤት የተረፈውን ያደረግነው። እናንተ ቺክን ከሌላችሁ ቱና ወይም ሳልመን የተለያየ አይነት ነገር ማድረግ ይቻላል። ሮስትድ ቬጅቴብል ማድረግ ይቻላል፣ ኮምፕሊትሊ ቬጂቴሪያን ማድረግም ከሆነ። ከዛ በኋላ ሮስትድ ቬጅቴብል ነው ያደረኩት። ሮስትድ ቬጅቴብሉ አክቹዋሊ የፈረንጅ ቃሪያውን ቅድም የተጠቀምነው ነው ያደረኩት። ከዛ በኋላ ደግሞ የተረፈውን ካሮት ነው ያደረኩት። ከዛ ደግሞ ኦሊቭዝ ወይም ደግሞ የወይራ ፍሬ ነው ያደረግነው። እናንተ ኦሊቭዝ ወይም የወይራ ፍሬ ከሌለ አቮካዶ ማድረግ ይቻላል፣ ኪውከምበር ማድረግ ይቻላል፣ ቲማቲም ማድረግ ይቻላል። እቤታችሁ ቤት ያፈራውን ነገር ማድረግ ትችላላችሁ። ከዛ ስፒናች ወይም ደስ ያላችሁን ሰላጣ፣ እንደገናም ደግሞ ፌታ ቺዝ አድርግ ያለው። ፌታ ቺዝ ካልፈለጋችሁ ልታስቀሩት ትችላላችሁ። ወይም ደግሞ ሌላ አይነት የምትፈልጉትን አይነት ቺዝ ማድረግ ይቻላል። ፌታ ቺዝ ቀለል ያለ ቺዝ ነው፣ የግሪኮች ቺዝ ነው። እንደገና ደግሞ የጨውነት ባህሪ ያለው እኛ ቤታችን በጣም የምንወደው ቺዝ ነው። ለዛ ነው ብዙ ጊዜ የምጠቀመው። ከዛ እንዲህ አድርገን ራፕ ካደረግነው በኋላ ሄደን እንደዚህ አድርገን 2 ቦታ እንቆርጠውና ከዛ ምሳቃችን ላይ እናደርጋለን። በምትፈልጉት አይነት ሳይድ ይዛችሁት መሄድ ትችላላችሁ። እኔ እዚህ ጋር የተጠቀምኩት ግሬፕስ ወይም ደግሞ ወይን እና ደግሞ ዳርክ ቾኮሌት ቺፕ እና ናትስ ነው ያደረኩት። ከዛ ይሄንን ይመስላል። እንግዲህ በጣም እናመሰግናለን ስለተከታተላችሁን። እንግዲህ የሰራነውንም እንደወደዳችሁት እርግጠኛ ነኝ። በጣም ቀላል ብዙም ደቂቃ የማይፈጅ ቤታችሁ ባላችሁ ነገር የሚሰራ ነገር ነው የሰራነው። የተጠቀምናቸውን ቬጅቴብሎች አይታችኋል። ቤታችሁ ባለው ነገር መስራት ትችላላችሁ።
ስለዚህ በቀላሉ የሚሰራ ምሳ በዚህ ላይ ጤነኛ በዚህ ላይ ፍሌቨርፉል ነው እና እንደወደዳችሁት እርግጠኛ ነኝ። ልጆቻችሁንም ደግሞ ይሄንን ምግብ እንደምታስሞክሯቸው ነው እና ከሰራችሁት ሌታስ ነው ንገሩን። ኢንስታግራም ላይ ሜዚስ ሚልስ፣ ፌስቡክ ላይ ሜዚስ ሚልስ ሚለው ላይ ፖስት ማድረግ ትችላላችሁ። በተረፈ እንግዲህ በሌላ ዝግጅት እስከምንገናኝ ድረስ በደህና ቆዩ። እግዚአብሔር ከእናንተ ጋር ይሁን። መልካም ሳምንት ባይ